ሰላም፣ እንዴት ናቸው ተማሪዎች? በዛሬ ትምህርታችን ዲተርሚኔሽን ኦፍ ሞለኩላር ፎርሙላ ኦፍ ኮምፓውንድ እናያለን። ሞለኩላር ፎርሙላ ግኝት። በመጀመሪያው ትምህርታችን ስለ ኤምፐሪካል ፎርሙላ አይተናል። ሞለኩላር ፎርሙላ የሚገኘው ደግሞ ከኤምፐሪካል ፎርሙላ ነው። ስለዚህ ሞለኩላር ፎርሙላ ኢዝ ሆል ነምበር መልቲፕል ኦፍ ኤምፐሪካል ፎርሙላ። ኤምፐሪካል ፎርሙላን በሆነ ቁጥር ስናበዛው ሞለኩላር ፎርሙላ እናገኛለን። ይሄንንም በፎርሙላ ስንመለከተው ሞለኩላር ፎርሙላ ኢኩል ይሆናል ኢምፐሪካል ፎርሙላ ሲባዛ በኤን። ኤን የምንላት አማውንት ኦፍ ሰብስታንስ ወይም ሞል ነች ማለት ነው። ኤን ሁሌ ከአንድ እና ከዚያ በላይ መሆን መቻል አለባት ማለት ነው። ስለዚህ ሞለኩላር ፎርሙላን ለማገኘት መጀመሪያ ኢምፐሪካል ፎርሙላ መስራት ይኖርብናል። ለዚህ መጀመሪያ ሞለኩላር ኢምፐሪካል ፎርሙላ እንሰራለን። ከዚያ በኋላ ሞለኩላር ፎርሙላ ለመስራት ሞለኩላር ማስ ሊሰጠን ይገባል ማለት ነው። ስለዚህ ኢምፐሪካል ፎርሙላ እንሰራለን። ከዚያ ሞለኩላር ማስ ይኖረናል። የሞለኩላር ማሱ ለኢምፐሪካል ፎርሙላ ሞለኩላር ማስ እናካፍል፣ ይሄንን እናገኘዋለን። ከዚያ በኋላ ይችን ኤን ወይም ነምብሮ ሞሏን ከኢምፐሪካል ፎርሙላ እናበዛና ሞለኩላር ፎርሙላ እናገኛለን። ይህንን እስቲ በምሳሌ እንየው። What is the molecular formula of a compound having percentage composition of 85.71% carbon? ይህ ማለት 85.71 ግራም ካርበን ማለት ነው። 14.25% hydrogen ይህ ማለት 14.2 ግራም ሃይድሮጂን ማለት ነው። የሃይድሮጂን ሞለኩላር ማስ ይሄ አንድ አለ፣ የካርበን 12 አለ። አጠቃላይ የሞለኩላር ፎርሙላው ገና የምንፈልግለት የሞለኩላር ፎርሙላው ሞለኩላር ማስ ተሰጥቶናል። ይሄ ሞለኩላር ማስ 140 ነው ማለት። ስለዚህ ሁሉም መረጃ ስላለን መጀመሪያ ሞለኩላር ፎርሙላ ከማግኘታችን በፊት ኢምፐሪካል ፎርሙላ እናገኛለን። ኢምፐሪካል ፎርሙላ ለማግኘት ስንጀምር የምናደርገው የኤሌመንቱን ሲምቦል እንጽፋለን። አሁን ያሉን ኤሌመንቶች ካርበን እና ሃይድሮጂን ስለሆኑ ካርበንን በሲ ሃይድሮጂንን በኤች ጻፍን ማለት ነው። ቀጥለን ሁለተኛ ስቴፕ ላይ በኤሌመንቱ ስር ኮምፖዚሽናቸውን ወይም ከመቶ ያላቸውን መጠን እንጽፋለን ማለት ነው። ለካርበን 85.71 ለሃይድሮጂን 14.29። ሶስተኛ ስቴፕ ላይ የምናደርገው እያንዳንዱን የኤሌመንቱን ማስ ለሞላር ማሳቸው እናካፍላለን ወይም ለአቶሚክ ማሳቸው እናካፍላለን። ለምሳሌ የካርበን አቶሚክ ማስ 12 ነው። 85.71 ግራምን ለ12 እናካፍላለን። ሃይድሮጂንም ለአንድ እናካፍላለን። በአራተኛ ስቴፕ የምናደርገው አሁን ሁለት ሶስተኛ ላይ ያገኘናቸው ሞሎች አሉ። ማሱ ለሞላር ማሳቸው አካፍለን እዚኛ ላይ ካርበን 7.145 ነው። የሃይድሮጂን 14.29 ነው። ከሁለቱ ትንሹ ማን ነው? 7.145። ስለዚህ እነዚህ ሁለቱንም ሞሎች ለ7.145 እናካፍላለን ማለት ነው። ለዚህ the smallest mole is 7.145። ስለዚህ ለዚህ እናካፍላለን ማለት ነው። ይህን ስናደርግ ለራሱ ስናካፍለው አንድ ይመጣል። 14.29 ለዚህ ስናካፍል ኦልሞስት ሁለት ይመጣል ማለት ነው። ከዚህ ቀጥለን የምናደርገው አምስተኛ ስቴፕ ይሄ ሙሉ ቁጥር ካልሆነ በሆነ ቁጥር እናበዛውና ሙሉ ቁጥር እናደርገዋል። ለምሳሌ ይሄ 1.5 ቢሆን በሁለት አብስተን 3 ካገኘንም ይሄንን በሁለት አብስተን 6 እናገኘን። ስለዚህ አሁን ያገኘነው ሙሉ ቁጥር ስለሆነ አያስፈልገንም ማለት ነው። አምስተኛውን ስቴፕ እናልፋለን። ስለዚህ ስድስተኛ ላይ የምናደርገው ምንድን ነው? ኤሌመንቶቹን እናመጣቸውና ለምሳሌ ካርበንን አውርደን ካርበን ስር ስንት ቁጥር አለ? አንድ ይኖረናል። ሃይድሮጂንን እናመጣውና ሁለት ይኖረናል ማለት ነው። ስለዚህ ካርበን አንድ ሃይድሮጂን ሁለት ይሆናል እዚህ ላይ ሰርተን እንዳመጣ ነው። ስለዚህ አንድ መጻፍ ስለማያስፈልገን ሲኤችቱ ይሆናል። ይሄ ኢምፐሪካል ፎርሙላ ይሆናል ማለት ነው። ስለዚህ ይሄ ኢምፐሪካል ፎርሙላ ስላገኘን ወደዚህኛው ፎርሙላ እንሄድና ሞለኩላር ፎርሙላ ይክን ሆነ ኢምፐሪካል ፎርሙላ ሲባዛ በኤን ይሆናል ማለት ነው። ስለዚህ ኤንን ለማግኘት ሞለኩላር ፎርሙላ ማስ ሲካፈል ኢምፐሪካል ፎርሙላ ማስ፣ ሞለኩላር ፎርሙላ ማስ 140 ተሰጥቶናል።
ኢምፔሪካል ፎርሙላ ማስ ለማግኘት የካርበንን ማስ እና የሃይድሮጂንን ማስ እንደምራለን ማለት ነው። ስለዚህ ኢምፔሪካል ፎርሙላ አግኝተናል። የኢምፔሪካል ፎርሙላ ማስ ለማግኘት የካርበን ማስ እና የሃይድሮጂን ማስ ድምር ውጤት ይሆናል ማለት ነው። ማስ ኦፍ ካርበን ሲደመር ማስ ኦፍ ሃይድሮጂን። ካርበን ማስ ስንት ነው? አቶሚክ ማሱ 12 ሲደመር የሃይድሮጂን ስንት ነው? 2 እዚህ ጋር እንደተሰጠ ሁሌ የሃይድሮጂን ሞለኪውላር ማስ 1 ነው። ስለዚህ 2 ሲባዛ 1 ምክንያቱም 2 ሃይድሮጂን ስላለን 2 ሲባዛ 1 2 ይሆናል። 12 ሲደመር 2 14 ይሆናል። ስለዚህ አሁን የኢምፔሪካል ፎርሙላ ማስ አገኝተናል። የሞለኪውላር ፎርሙላ ማስ ተሰጥቶናል። ስለዚህ እኛ ማድረግ የምንችለው አሁን ኤንን ካልኩሌት ማድረግ ነው ማለት ነው። ስለዚህ ኤንን ለማግኘት ሞለኪውላር ፎርሙላ ማስ ሲካፈል ኢምፔሪካል ፎርሙላ ማስ፣ ሞለኪውላር ፎርሙላ ማስ 140 አለን፣ ኢምፔሪካል ፎርሙላ ማስ ካልኩሌት አድርገን ያገኘነው 14 አለ። ስለዚህ 140 ሲካፈል ለ14 ይሆናል። ስለዚህ 140 ሲካፈል ለ14 እኩል ይሆናል 10 ይሆናል ማለት ነው። ኤን 10 ይሆናል። ሞለኪውላር ፎርሙላ ለማግኘት ኢምፔሪካል ፎርሙላን በአስር እናበዛዋለን ማለት ነው። ሞለኪውላር ፎርሙላ እኩል ይሆናል ኢምፔሪካል ፎርሙላ ሲባዛ በኤን። ኢምፔሪካል ፎርሙላ አለን ሲኤች ቱ ኤን አስር አለን። ይህንን በሲኤች ቱን በአስር ስናበዛው ሞለኪውላር ፎርሙላ እናገኛለን። ስለዚህ ኢምፔሪካል ፎርሙላ ሲኤች ቱ ነው፣ ኤን ወይም ሞሉ አስር ነው። ይህንን ወደ ውስጥ ስናበዛው አስር ጊዜ ሲ እና አስር ጊዜ ሲ ኤች ቱ ይሆናል። ስለዚህ ሁለት ጊዜ አስር ሀያ ይሆናል ማለት ነው። ሲ ቴን ኤች ትዌንቲ ይሆናል ሞለኪውላር ሞለኪውላር ፎርሙላ ሲ ቴን ኤች ትዌንቲ ይሆናል። በዚህ መልኩ ለማንኛውም ኮምፓውንድ ሞለኪውላር ፎርሙላ ካልኩሌት ማድረግ እንችላለን። ሞለኪውላር ፎርሙላ ከማግኘታችን በፊት መጀመሪያ የሚሰራው ኢምፔሪካል ፎርሙላ ነው። ኢምፔሪካል ፎርሙላ ከተሰራ በኋላ ኤን ይፈለጋል። ኤንን ለማግኘት የሞለኪውላር ፎርሙላ ማስ መሰጠት አለበት ማለት ይሄ የሚገኘው በስፔክትሮስኮፒክ ቴክኒክ ነው፣ በኢንስትሩመንት ነው። ኢንስትሩመንት ነው ይሄንን የሚሰጠን። ከዚያ በኋላ ኢምፔሪካል ፎርሙላ ማሱን እኛ ኢምፔሪካል ፎርሙላ ውስጥ ያሉ የኤሌመንቶችን የእያንዳንዱን ኤሌመንት ማስ አቶሚክ ማስ ደምረን እናገኛለን። ያገኘው ነው ሞለኪውላር ማሱን ለኢምፔሪካል ፎርሙላ ማስ እናካፍል፣ በዚህ መሰረት ኤንን እናገኛለን። ከዚያ በኋላ ያገኘነውን ኤን በሞለኪውላር ያገኘነውን ኤን በኢምፔሪካል ፎርሙላ ስናበዛው ሞለኪውላር ማስ እናገኛለን ማለት ነው። በዚህ መልኩ ሞለኪውላር ፎርሙላ ካልኩሌት ማድረግ ይቻላል። እስቲ ሁለተኛ ምሳሌ እኔ ለምሳሌ ኢምፔሪካል ፎርሙላ ቢሰጠን እንዴት ነው የምንሰራው? ሞለኪውላር ፎርሙላ ኢምፔሪካል ፎርሙላ ከተሰጠን ግማሹ ስራ ቀለለልን ማለት ነው። ሞለኪውላር ፎርሙላ ማለት ኢምፔሪካል ፎርሙላ ሲባዛ ኤን ነው። ኢምፔሪካል ፎርሙላ ከተሰጠን የምኖረን ስራ አንድ ነገር ብቻ ነው፣ እሱም የኢምፔሪካል ፎርሙላ ማስ ካልኩሌት ማድረግ። እስቲ ይሄኛውን ጥያቄ እኔ ኢፍ ዘ ኢምፔሪካል ፎርሙላ ኦፍ ዘ ኮምፓውንድ ኢዝ ሲኤች ቱ ኤንድ ኢትስ ሞለኪውላር ማስ ኢዝ 70 ዋት ውድ ቢ ዘ ሞለኪውላር ፎርሙላ ኦፍ ዘ ኮምፓውንድ። አሁን ኢምፔሪካል ፎርሙላ ሲኤች ቱ ተሰጥቶናል፣ ሞለኪውላር ማስ 70 ተሰጥቶናል። ቀጥሎ ያለን ስራ ምንድን ነው? አንድ ስራ ነው፣ እሱም ኤንን ካልኩሌት ማድረግ ማለት ነው። ኤንን ካልኩሌት የምናደርገው ከየት ነው? ከኢምፔሪካል ፎርሙላ እና ከሞለኪውላር ፎርሙላ ማለት ነው። ኢምፔሪካል ፎርሙላ ማስ የምናገኘው ደግሞ ከሲኤች ቱ ወይም ከኢምፔሪካል ፎርሙላ ነው። ይሄ ማለት የካርበን 12 ነው ሲደመር የሃይድሮጂን 2 ጊዜ 1 ሁለት ይሆናል። ኢምፔሪካል ፎርሙላ ማስ 14 ይሆናል ማለት ነው። ስለዚህ 70 ሲካፈል 14 የሆነ ቫልዩ ይኖራል። ያንን በዛ ቁጥር ይሄንን ማብዛት ማለት ነው። ስለዚህ ኢምፔሪካል ፎርሙላ ሲኤች ቱ አለን። ስለዚህ ከዚህ ከኢምፔሪካል ፎርሙላ ማስ ማግኘት እንችላለን። ይሄም የካርበን እና የሃይድሮጂን ማስ ደምረን ሁለት ሃይድሮጂኖች ስላሉ ሁለት ጊዜ አንድ ይሆናል 12 የካርበን ነው። 12 ሲደመር 2 14 ይሆናል ማለት ነው። ቀጥሎ ባለው ስቴፕ ኤንን ነው ካልኩሌት የምናደርግ። ይህም ሞለኪውላር ማሱን ለኢምፔሪካል ማስ እናካፍል እናገኘዋለን።
ሞለኩላር ማስ 70 ሲካፈል ለኢምፐሪካል ፎርሙላ ማስ 14 ይክን ይሆናል። ዲዮናው ነምበር ኦፍ ሞላችን ወይም ሆል ነምበራችን 5 ሆነ። ሞለኩላር ፎርሙላ ኢኩል ይሆናል ኢምፐሪካል ፎርሙላ ሲባዛ n እናችን 5 ስለሆነች ኢምፐሪካል ፎርሙላ በ5 እናበዛለን ማለት ነው። ለዚህ በዚህ መልኩ ኢምፐሪካል ፎርሙላ CH2 ነው ይሄን በ5 እናበዛው C5 H10 ይሆናል ማለት ነው። ለዚህ ኢምፐሪካል ፎርሙላ ካልተሰጠን በተሰጠን መረጃ ማካይነት ኢምፐሪካል ፎርሙላ ካልኩሌት አድርገን ከዚያ ወደ ሞለኩላር ፎርሙላ እንሄዳለን። ካልሆነ ኢምፐሪካል ፎርሙላ ከተሰጠን ከዚህ ተነስተን ኤንን ካልኩሌት አድርገን ኢምፐሪካል ፎርሙላ በኤን አባስተን ሞለኩላር ፎርሙላ እናገኛለን። እነዚህ በእነዚህ በሁለት መንገድ ሞለኩላር ፎርሙላ ማግኘት እንችላለን።